እንዴት ናችሁ? ሰላም ናችሁ? ሪከርድ ካረኩ ቆይቼ ነበር። ቤት እየቀየርኩኝ ነበረ። አም ሶሪ። ዛሬ በሞባይል ባንኪንግ ተመልሻለሁ። ሞባይል ባንኪንግ ያለ ካርድ የሚሰራውን እንደ ፖስት እንደማደርግ ቃል ገብቼ ነበር። በዛውም መሰረት ዛሬ እንዴት ያለ ካርድ እንጠቀማለን የሚለውን ለማሳየት እሞክራለሁ። መደወያ ውስጥ እንገባና ስታር 889 መንሰላል ብለን እንደውላለን። ዌልካም ቱ ሲቢኢ ባንኪንግ ይላል። ከዛ ለመግባት ሎጊን ለማድረግ አንድ ቁጥርን መንካት፣ ኤግዚት ለማድረግ ደግሞ ሁለት ቁጥርን እና ስለዚህ ሎጊን ልናደርግ ስለሆነ አንድ ቁጥርን እንነካለን። ከዛ ሚስጥር ቁጥራችንን ይጠይቀናል። ሚስጥር ቁጥራችንን እንጽፋለን። እዚህ ላይ ዌልካም ቱ ሞባይል ባንኪንግ ሲቢኢ ሞባይል ባንኪንግ ይላል። አንደኛ ስለ ሂሳባችን ማወቅ ከፈለግን ማይ አካውንት ውስጥ ገብተን ባላንሳችንን ማየት እንችላለን። ትራንስፈር ቱ ሲቢኢ ብር ዋሌት፣ ወደ ሲቢኢ ብር ደግሞ ማስተላለፍ ይሄ አለ። ይሄ ደግሞ ሜክ ፔመንት ቱ ቤኔፊሻሪ የሚለው ደግሞ ሴቭ ላደረግናቸው ደንበኞቻችን እንዴት እንልካለን የሚለውን ያሳያል። ለዛሬ ወደ አንድ ግለሰብ አካውንት እንዴት በቀላሉ ትራንስፈር እናደርጋለን የሚለውን ነገር ለማሳየት እሞክራለሁ። ሞር ኦፕሽን ብለን ወደ ሁለተኛው አማራጭ ስንመጣ እዚህ መጀመሪያ ላይ ትራንስፈር ቱ ኤኒ ሲቢኢ ብር አካውንት የሚለውን እንነካለን። የተለያዩ አካውንት የተያያዙ ካላችሁ ከአካውንቱ አንዱን እንድንመርጥ ያደርገናል። እኔ ሶስተኛውን መርጫለሁ። ከዛ የምንልክለትን ሰው አካውንት እናስገባለን ማለት ነው። ካስገባን በኋላ ሴንድ ስናደርገው የሰውየውን አካውንት ስሙን እስከናያት ያሳየናል ማለት ነው። ስለዚህ አንድ ቁጥር እንመርጣለን። አንድን ቁጥር ስንመርጥ ስንት ገንዘብ ማስገባት እንደምንፈልግ ያሳየናል። ስለዚህ እንበልና ማስገባት የፈለግነው 500 ብር 500 ብር ካስገባልን በኋላ ሴንድ እንላለን። ትራንስፈር የሚለው ሪዝን የሚለው ላይ ትራንስፈር ማለት እንችላለን። የፈለግነውን መጻፍ እንችላለን ማለት ነው። ማስታወስ ይረዳል። ከዛ ትራንስፈር ብለን ከጻፍን በኋላ ሴንድ እንለዋለን። እዚች ጋር ደግሞ ፕረስ ኤኒ ኪ ኤክሰፕት 1 and 2 ሲልን ከአንድና ከሁለት ውጪ ሲልን ሶስትን ከዛም ከአንድና ሁለት ውጪ ያለውን ቁጥር እንነካለን። ኮንፈርም ፕሊስ ኮንፈርም ይላል። የስ ለመላክ ነው ደግሞ ለማቋረጥ ነው። የስ እንለዋለን። ሲያልቅ እንደዚህ ኮምፕሊት ብሎ የኢትዮጵያን ብር 500 ብር ከታዲዮስ አለም ተቀንሶ ለዚህኛው ሰው ጠቅሶልን ለምንልክለት ስም ይልናል ማለት ነው። ስለዚህ እንዲህ ሲጨርስልን ላክን ማለት ነው። ስለዚህ ተመልሰንም ባላንሳችንን ማየት እንችላለን። መቁረጡን ከሂሳባችን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት ለተጨማሪ ቪዲዮዎች ላይክ በማድረግ ሰብስክራይብ በማድረግ ቻናሌን እንድትከታተሉ ጋብዛለሁ። አመሰግናለሁ።